سلام تاني استلين يلدينا شو ودي قناة لبيتي سبوق شنديوم يا مسرّاتشون فيديو تيم تكتات تلوه لا شو زارين بتي ياك شو مسرّات عند مرجع ودنا أنت لما درس مت تشالو أبزاني وتشارجو كومنت سيكشن لاي سلا سكند نوتيفيكيشن ليتر عند سرع لا شو جت أيك شو ينبرة هي تو إن لما يبالو وين سكند نوتيفيكيشن ليتر لما يبالو من دونه كميلو بمجمر النساء دي بي سي درسن ولا شنم كومنيكيت يارا جونار እንደደረሰን እናውቃለን ከዛም በኋላ የተለያየ ፕሮሰሶች እንዳሉ ከዚህ በፊት በሰራውላችሁ ቪዲዮዎች ላይ ተቀርሽላችሁ ነበር በመጀመሪያ ለክ ዲቪ ሪዛልት እንደወጣ ምን እናደርጋለን የደረሰን አይደረሰን ለማወቅ ቼክ እናደርጋለን በዛ ጊዜ ከደረሰን የሚደርሰን እንደዚህ አይነት ያለ ሌተር አለ ይሄ ሌተር ፈርስት ኖቲፊኬሽን ሌተር ይባላል ምክንያቱም ለመጀመሪያ ጊዜ ከዲቪያችሁ ጋር ሪሌትድ የሆነ information የሚደርሳችሁ በዚህ ሌተር አማካኝነት ስለሆነ ማለት ነው ስለዚህ ይሄ first notification letter ይባላል ወይም 1NL ይባላል ማለት ነው ስለዚህ ምንድነው በአንኝነት ይሄ መረጃ የሚጠቅሰው ዲቪ እንደደረሰንና further ብዙ processes እንዳሉት ዲቪ ደረሰን ማለት አሜሪካ ሄድን ማለት እንዳልሆነ እና ከዛ ጋር በተያያዘ DS-260 የሚባለው ፎርምን እንዴት ለመሙላት እንደምንችል የሚያሳዩ ኢንስትራክሽኖችን እንዴት ማግኔት እንደምንችል እና ከዚህ ጋር የተያያዙ ነገሮችን በተጨማሪም ደግሞ ኬዝ ነምበር የሚባል ለኛ የተለየ ዩኒክ የሆነ ቁጥር ይሰጡናል ማለት ነው የሚገኘው ምን ላይ ነው ፈርስት ኖቲፊኬሽን ሌተር ላይ ነው ስለዚህ ኬዝ ነምበራችን የተለያየ ነው ብለናል ኬዝ ነምበራችን ስንተኛ ላይ እንደተመረጠን ኢምፕላይ የሚያደርግ ነው ብዙ ጊዜ ኬዝ ነምበሮች የሚጀምሩት በአመተ ምህረት ነው አሁን ለምሳሌ አንድ ሰው የ2003 አመተ ምህረትን ዲቪ አሸናፊ ከሆነ 2023 ብሎ ይጀምራል ያሸነፈው ከየትኛው አገር እንደሆነ ደግሞ በሁለት ፊደላት ይገልጻል አንድ ሰው ከአውሮፓ ካሸነፈ EU ይላል ከአፍሪካ ካሸነፈ AF ይላል ስለዚህ እነዚህ ነገሮች የማይቀሩ ናቸው ከዛ በኋላ የሚኖረው ቁጥር ነው በጣም ወሳኝነት ያለው ከዚያ በኋላ ምን አይነት ቁጥር ይኖራል ከዜሮ ጀምሮ እስከ 40 ሺህ ሊሆን ይችላል እስከ 30 ምናምን ሺህ ድረስ ሊሆን ይችላል እንደዚህ አይነት ቁጥር ይኖራል ስለዚህ ያ ቁጥር አነስተኛ በሆነ ጊዜ የኛ የዲቪ ፕሮሰስ ቶሎ የማለቅ ነገሩ ሰፊ ይሆናል ማለት ነው ስለዚህ እዚህ ጋር ትንሽ ቁጥር ካገኛችሁ ከአፍሪካ ይሄን ያላኛ ናችሁ ይላችሁ ነው ስለዚህ የበለጠ ቶሎ ኢንተርቪው የመደረግ ቻንሳችሁ ሰፊ ነው ማለት ነው ስለዚህ ፈርስት ኢሜል ባጭሩ ይሄንን ይመስላል ሰከንድ ኢሜል ስንሄድ የናንተ ስኬጁል የሚሰጥበት ነው ስኬጁል ማለት ምን ማለት ነው ዲቪ ከደረሳችሁ በኋላ ግዴታ ወደ አሜሪካ ከመሄዳችሁ በፊት ኢንተርቪው ማድረግ አለባችሁ ስለዚህ የኢንተርቪው ቀጠሮ የምታገኙበት ሜሴጅ ወይም ሌተር ደግሞ ሰከንድ ኖቲፊኬሽን ሌተር ወይም 2NL ይባላል ማለት ነው 2NL በአንኝነት ያዘው ምንድነው ኢንተርቪው አፖይንትመንት የተሰጠን የትኛው ኤምባሲ እንደሆነ የኤምባሲውን አድራሻ በተጨማሪም ደግሞ ኤምባሲው በስንት ሰዓትና መቼ መገኘት እንዳለብን በግልጽ ያሳየናል እዚህ ጋር ሃይድ ያረኩት ምንድነው ይሄ የአንድ ሰው ኢንፎርሜሽን ስለሆነ ያንን ኢንፎርሜሽን ኮንፊደንሻል ስለሆነ የዛ ሰው ስለሆነ ከበር አርጌው ነው ነገር ግን እዚህ ጋር ስኬጁል የተሰጣችሁ ቀን ይቀመጣል ማለት ነው ስኬጁላችሁን የምታገኙት እዚህ ጋር ነው ስለዚህ ሰከንድ ኖቲፊኬሽን ሌተር አገኛችሁ ማለት ኦሬዲ ምን አርጋችኋል ማለት ነው ለኢንተርቪው ተቀጥራችኋል ኢንተርቪው በሚደረግበት ቦታ ማለትም ለምሳሌ ይሄ ሰው በአዲስ አበባ ነው ኢንተርቪው የሚደረገው አዲስ አበባ የሚገኘው የአሜሪካ ኤምባሲ በተባለው ሰዓት ላይ ተገኝቶ ኢንተርቪውን ማካሄድ አለበት ስለዚህ ያ ጊዜ ለሱ የተመደበ ነው ከዛ ጊዜ ውጪ ሊያስተናግዱት ፈቃደኞች አይደሉም ማለት ነው ስለዚህ በዚህ መንገድ ኢንተርቪው ማድረግ የሚያስችለውን ኢንፎርሜሽን የሚሰጠው ሰከንድ ኖቲፊኬሽን ሌተር ይባላል ከዛ በኋላ ደግሞ ኢንተርቪው ቀጠሮ ተሰጠን ነገር ግን ኢንተርቪው ቀጠሮአችን ላይ ምን ምን ነገሮችን ይዘን መገኘት አለብን የሚለው በጣም በጣም ወሳኝ ሹ ነው ምክንያቱም ኢንተርቪው ላይ የኛን ትክክለኛነት አሹር ለማድረግ ወይም ለማረጋገጥ ነው የሚሄዱት ስለዚህ እዛ ጋር የተሟላ መረጃና አሁንተኛ መረጃ ስለሚፈልጉ ምን አይነት ኢንፎርሜሽኖች መሟላት አለበት የሚለውን ቪዲዮ ደግሞ ከዚህ በፊት ሰርችላችሁ ስለነበር አዲስ አልደግምላችሁ
من አረጋለው ለክ ይሄ ቪዲዮ ሲያልቅ አሁን ታገኙታላችሁ አጥቃለ የሚያስፈልጉ መረጃዎች የሚላለ ዲቪላ ሸነፈ እዛውስ ገብታችሁ ምን ምን ነገሮች እንደሚገኙ ሙሉ በሙሉ ማግኘት ትችላላችሁ ማለት ነው በሌላ ቪዲዮ ደግሞ ከዚህ ጋር የተያዙም ሆነ ሌላ ማናቸውም ጥያቄዎች አሏችሁን ኮሜንት ሴክሽኖች ላይ አስቀምጡልኝ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ምክንያቱም ኤ ቻናሉ ይበልጥ እንዲያድግና ለሌሎችም ተደራሽነት እንዲኖረው የሚያደርግ ስለሆነ በተጨማሪም ደግሞ ኤኒ ታይም ቪዲዮስ ለቅ ቶሎ ብሎ ወደ እናንተ መድረስ እንዲችል የሚረዳ ስለሆነ ይህንን ነገሮች ማድረጋችሁን አትርሱ በቀጣይ ቪዲዮ እስከምንገናኝ ባይ ባይ